የኢትዮጵያ ብሔራዊ ምርጫ ቦርድ 150 ሺህ ለሚጠጉ የምርጫ አስፈጻሚዎቹ ስልጠና የሚውሉ ቁሳቁሶችን ያሰራጨ መሆኑን ማስተዋወቁን በቀኑ የአዲስ ነገር የዜና ሰዓታችን ነግረናችሁ ነበር። ቦርዱ ይህንኑ ስርጭትና ሌሎች በደምጽ መስጫ ቀን ጥቅም ላይ የሚውሉ ቁሳቁሶችን ለመገናኛ ብዙሃን አስጎብኝቷል። በጉብኝቱ ላይ የተገኘው ሪፖርተራችን ኢርሚያስ በጋሻው በዚሁ ጉዳይ ዙሪያ ተከታዩን ጥንቅር አዘጋጅቷል። ውስጡ ያሉት ቁሳቁሶች ሳኒታይዘር አለ፣ ማስክ አለ። ከዛ በተጨማሪ ደግሞ የደምጽ መስጫ ቀን አገልግሎት ላይ የሚውሉ የሞክ ምንላቸው የምሳሌ እቃዎች አሉ። ለምሳሌ የምሳሌ ደምጽ መስጫ ወረቀት፣ የምሳሌ ፎርሞች እንዴት እንደሚሞሉት አክቹዋሊ ፕራክቲካሊ አሰልጣኞቹ የሚወስዱበት ማለት ነው። እዚህ እሱን በመላገሪቱ ያያረግን ነው። አሁን የሚቀጥላል። ከዚህ በፊት የተወሰኑ ቀናት ነገር ስናረግ ነበር የነበረው በሚቀጥሉት ለቀናት ውስጥ እናጠናቀቃለን። ስልጠናው ደ ሴም ታይም እቃው ይደረሰባቸው ቦታዎች ላይ ስልጠናው ይካሄዳል ማለት ነው። በየምርጫ ክልሉ ነው ስልጠናውን የምናካሄደው። ይሄ ሰማያዊ ቦክሱ አንዳንድ ጊዜ ሰው ከድምጽ መስጫ ሳጥን ጋር ያምታታዋል። የድምጽ መስጫ ሳጥን አይደለም፣ ቁሳቁስ ፓክ አድርገን የምናንቀሳቀስበት ነው። አንደኛው አዳራሽ ይሄ ነው። ሁለተኛው አዳራሽ ላይ ቀጥለን የምናየው የድምጽ መስጫ ወረቀቶች፣ አክቹዋሊ የድምጽ መስጫ ወረቀቶች አሉ። እነሱ የድምጽ መስጫ ወረቀቶቹ የአንድ ክልል ላይ ያሉት የድምጽ መስጫ ወረቀቶች በተወካዮች ምክር ቤትና ለክልል ምክር ቤት የገቡ አሉ። እነሱን ፓክ እያደረግን የምናዘጋጅበትን አዳራሽ ደግሞ እናያለን። ምርጫ ክልል ላይ ነው ምርጫ አስፈጻሚዎች ሰልጥነው ወደ ምርጫ ጣቢያዎቻቸው የሚሄዱት እንደምታውቁት ማለት ነው። ስለዚህ አሁን እስከ ምርጫ ክልል ድረስ በፊትም ችግር አልነበረብንም። ስለዚህ ምርጫ ክልል ድረስ ቁሳቁስ ማድረስ በኩል ምንም ያጋጠመን ችግር እስካሁን የለም። ብዙ ጊዜ ችግሩ የሚያጋጥመው የምርጫ ክልል የአብዛኞቹ የምርጫ ክልል ከተሞች እንደምታውቋቸው የወረዳ ከተሞች እንደዚህ የዞን ከተሞች ናቸው። ልክ ከነሱ ተነስቶ ወደ ምርጫ ጣቢያ ወደ የአካባቢው ወደ የሰፈሩ ወደ ገጠራማው አካባቢ ሲኬድ ነው ብዙ ጊዜ የቁሳቁስ ትራንስፖርቴሽን ችግር የሚፈጠረው ማለት ነው። ከዚህ በፊት ያጋጠመን አትሊስት እንደዛ ነው። ስለዚህ ለድምጽ መስጫ ቀን እንግዲህ እሱ ይሻሻላል ብለን እናስባለን። ትብብርም ከዚህ በፊት ከነበሩት አንጻር ጨምሯል። ከክልል መንግስታትና ከፌደራል መንግስት ጋር ያለን ትብብር በንጽጽር ከመራጮች ምዝገባ አንጻር ሲታይ ማለት ነው በቂ ነው ማለት አይቻልም። ያው በጣም በተለይ እቃዎች ቁሳቁሶቹ እዛ ከደረሱ በኋላ ቶሎ ወደ ድምጽ መስጫ ጣቢያ ማድረስ አስፈላጊ ይሆናል። ግን እሱን የድምጽ መስጫ ወረቀትን ገና ወደ ቦታው ማድረስ አልጀመርንም። ምክንያቱም አንደኛ በህግም ሪኳየርመንት የድምጽ መስጫ ወረቀት ቀድሞ መድረስ አይችልም። በጣም ሴንሲቲቭ ማቴሪያል ከሚባሉት የመጨረሻው ነው። በዚሁ ጉብኝት ወቅት ወደ 673 የምርጫ ክልሎች የሚደረገው ይኸው የቁሳቁስ ስርጭት እስካሁን 40% ተከናውኗል የተባለ ሲሆን በቀጣዮቹ ሁለት ቀናት ስርጭቱ ይጠናቀቃል መባሉንም ሰምተናል።